ሀገር ተኒ የኑረዲን ኬዝ ኑረዲን ኬዝን ይዘ ነው ዞራ ነው የራሱን ኬዝ በቃ ለማስፈጸም ይዞ ነው የሚዞረው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ስራጅ እንደነዚህ ተመልካቾቻችን በቀቱማ ወይኔ ስደት ኑረዲን ስደት የሚሰማህ እንደዚህ አይነት ቦታ ስመጣ ነው አይደለ? እና ውዶች ዛሬ ከኑረዲን ጋር ዩኤን ለኤን እየተንከራተትኩ ነው የምገኘው። ወላሂ ስደት ክፉ ነው፣ ክፉ ነው። በተለይ ከልጅ ጋር መንከራተት በጣም ይከብዳል። ዛሬ ዩኤን ከኑረዲን ጋር መጥቼ ወይኔ በባዬ አልኮ እኮ ስጠኛ ስጠኝ አኝ ይህን ከኑረ ድንጋይ መጥቼ ና ና መኪና አለ ነው። ይህን ከኑረ ድንጋይ ለሆነ ጉዳይ መጥቼ ወላሂ በጣም ያስጠላል። ስደተኝነቴ በቃ የማውቀው እዚህ ነው። ስደተኝነት የሚሰማኝ እዚህ መጥቼ ነው። ወላሂ ወላሂ እዚህ መጥቼ ነው የሚሰማኝ። እና ሰውን እዩት እዚህ ጋር የተሰለፈውን ሰው። እና በጣም ስደት ክፉ እና ለከይረ ነው። ኢንሻአላህ ለከይረ ነው። ኖ አትጣሉ ኑረዲን። ምን ሆንክ? ኖ በቃ በቃ በቃ። መጣሽ እዚህ ጋር መጣሽ እዚህ ጋር ወይ ባባ። እና ያው ያስጠላል። ይሄን ነው ወላሂ በጣም ያስጠላል። ብቻ ለከይረ ነው ሁሉም ነገር። በተለይ ከልጅ ጋር መንከራተት በጣም ትንሽ ይከብዳል። ኢንሻአላህ ሁሉም በልፋት ነው የሚገኘው። ሁሉም ጉዳዩን ለማስፈጸም ነው የመጣው። እኔም ጉዳይን ይዤ ነው የመጣሁት። ዩኤን እንግዲህ ይህንን ይመስላል። እንደምታዩት ኑረዲን የልቴ ነው። ባይ የልቴ ነው። ባይ ቆይ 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 ትወርዳለህ። ያው በቀቱማ አከሲ ይህ እንዳለ ህዝብ ስደተኛ ነው። ያው ሁሉም ኬዙን የራሱን ኬዝ ለመናገር ነው የመጣው። እኔና ኑረዲንም ቀጠሮ ነበረን። ዛሬ በቀጠሯችን ዩኤን ተገኝተናል እና እየጠበቅን ነው። ይህ ኑረዲን የያዘው የእሱ ኬዞች ናቸው፣ የሚያስፈልጉት የወረቀቶች ማለት ነው። ይዞ ነው የሚዞረው ኬዙን። ኑረዲን ኬዝ የት አለ? እስያጣ እስያጣ ኬዝ የት አለ? ኑረዲን እስያንጣ የሚያስፈልጉት ነገራቶች ሀገር ተኒ የኑረዲን ኬዝ። ኑረዲን ኬዝን ይዘ ነው ዞራ የራሱን ኬዝ በቃ ለማስፈጸም ይዞ ነው የሚዞረው። ራሱ እንዳታጣል ኑረዲን ይወሰድባል። እዚ የጠለ ኬዝ ታስገባ ነው ው ፌስታል ስትራ ክተት ክተት አስገባ አስገባ ገልሽ አስገባ አስገባ ገልጭ ገልጭ። አሁንም አስገባ በደንብ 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 ና ና ና። በቀቱማ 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 እንካ እንካ ምን አልክ ባቢ? ምን አልክ ባቢ? ባቢ ና እዚህ ፖሊሶች እንዳያባሩ ና ና ና ባቢ ናንካ ናንካ አከሲ በቀቱማ አክሙ ሀገር ተኒቲ አክሙ ሀገር ተኒቲ ከልጅ ጋር እንንከራተታለን። ረቢ በቀቱማ ጆፍ ፍ አፍ ነጂ
ምናል ምናል ከባባ መኪና መጣለ። የባብዬ ነይ እስኪ ምን ተፈልግ? ምን መጣሽ? አባት ነገር ባምቡ ያ አ